Salam salam ወዴ ተከበራችሁ የቻናሌ ተከታታዮች እንዴት ናችሁ ሁሉ ሰላም ሁሉ መልካም እኔ ያለሁላችሁ እግዚአብሔር ይመስገን ይሁን ዛሬ እንግዲህ YouTube አዲስ ፊቸር ይዞ ለመጣዋል ማለት ነው አዲስ የሆነ ኮንቴንት በYouTube Studios አምጥቶልናል እንግዲህ እኔም ሜቢ ያላያችሁ ታላስተዋላችሁት እንግዲህ ሲያብረምና ይሆናል ማለት ነው እኔም አሁን በቅርብ ነው ያየሁት ጀስት እንዳዩት ሁሉ ቪዲዮ ሰርች ለናሳውቃችሁ ስለፈለኩ ነው ያው አፕዴት የሆኑ ነገሮች YouTube ላይ የሚለቀቁ ነገሮችን ያው በቻናሌ ላይ ስለማቀርብ And as I need to tell you, I will be channeling the same like and the last of the channel. Let me tell you whether channeling the touch color to your channel soon pass up to be balanced. Yenisum demo bus lady balanced, but channeling the channel you your online search and you subscribe to him Tasadu Bachel and you demo your animation film as Sarah Rochin, but channeling the Jammer and Lomas no year animation film as Sarah Rochin, but channeling the Jammer Queen. ሁልጊዜ ቪዲዮዎችን ሰራጮ ለናንተ እንዲደርስ ሰብስክራይብ በማድረግ ከጎን ያለችውን የደውል ምልክት በመንካት ኦል ማድረጋችሁን አትርሱ ማለት ነው እሺ ወደ ዛሬው ፕሮግራም ስንሄድ ምንድነው YouTube አዲስ ፊቸር ያካተተው ካላችሁ ወደ YouTube Studio እንገባለን ለክ YouTube Studio ላይ ከገባን በኋላ እዚህ ቪዲዮ ፕሌሊስት አናሊቲክስ ኮሜንት በሚለው ስር ማለት ነው እቺ ስክሮል ዳውን ኦን ወደ ታች ዝቅ ስናደርግ ምን እናገኛለን ማለት ነው ሞኔታይዜሽን ስር ላይ ካስተማይዜሽን እናገኛለን ይሄ ካስተማይዜሽን የት ነበር ማለት ነው ድሮ ካስተማይዜሽን ልክ ይሄኛው እንደምታዩት ልክ ዩቲዩባችሁ ኖርማል ሆም ፔጅ ያ ዩቲዩባችሁ ሆም ፔጅ እንደገባችሁ ካስተማይዜሽን የሚል እዚህ ጋር ታገኛላችሁ አሁን ግን ይሄኛው እዚህ ጋር ያለው ቀርቶ ወዴት መጥቷል ማለት ነው ወደ ዩቲዩብ ስቱዲዮ መጥቶልናል ማለት ነው ምንድነው እስቲ አሪፍነቱ ምንድነው ካላችሁ በፊት የሆነ ነገር ለማስተካከል ከፈለጋችሁ ካስተማይዝ ምናምን ለማድረግ ከፈለጋችሁ ወዴት ነው የምትሄዱት ማለት ነው ወደ YouTube ሆም ፔጅ ላይ ከብታችሁ ነው የምታዩት ማለት ነው ነገር ግን ይሄኛው ደግሞ በYouTube Studio ላይ ሁሉም ነገር ጥንቅቅ አድርገን ማስተካከል የምንችልበትን ወይ ነው እንግዲህ ያመጡልን ማለት ነው በጣም እናመሰግናለን YouTube-ን ብዙ ጊዜ አዳዲስ የሆኑ ፊቸሮችን ለክሬተሮች ለኛ ማለት ነው ቀለል አድርገን እንድንጠቀም ያመቻቹልናል ማለት ነው እስቲ አብረን ምን ያየናል ማለት ነው ከዛስቲ ካስተማይዜሽን ይላል ካስተማይዜሽን ይላል አንዴ እናቀዋለ ለካስተማይዜሽን ላይ እንደገባን ምን ያመጣልና ማለት ነው እዚህ ጋር ሌአውት ያመጣልና ብራንዲንግ ቤዚክ ኢንፎርሜሽን ያመጣልና እንግዲህ ሌአውት ምናል የለም ነበር ማለት የነበረው ምን ላይ ነበር ማለት ነው እዚህ ካስተማይዜሽን ላይ ነበር አሁን እዚህ ጋር ተቶታል ማለት ነው ምንም ልዩነት የለው ልክ ይሄኛው ካስተማይዜሽን ብላችሁ ልክ ስትነኩ ወዴት ይወስዳችኋል ማለት ነው ወደዚህ ይወስዳችኋል ያው YouTube Studio ላይ ማለት ነው አዙሮ እዛው YouTube Studio ላይ ነው የሚያመጣችሁ ማለት ነው ቀለል አርጎታል ምን ምንድነው ካላችሁ ያው በፊት እንደምንጠቀመው ሰብስክራይብ ያደረጉ ማለት ናቸው ሰብስክራይብ ያደረጉ ወደ ቻናላችን ሲመጡ ከታች ያለው ያሳያችኋል ከላይ ያለው ደግሞ ገና አዲስ ሰብስክራይብ ያላደረጉ ሰዎች ወደ ቻናላችን በሚመጡ ጊዜ እዚህ ጋር ከላይ ያለውን እንግዲህ ያኔ ቪዲዮ ያረኩት ገና አዲስ ሰብስክራይብ ያላደረጉ ወደ ቻናሌ ለመገምገም ሌላ ምን ለቋል ብለው ልክ ፎቶዬን በሚነኩ ጊዜ መጀመሪያ ለሚያገኙት ቪዲዮ ይሄንን ነው ከዛም በኋላ ሰብስክራይብ ያደረጉኝ ደግሞ ወደ ቻናሌ ድጋሚ መጥተው ቻናሌ ላይ ልክ ሲገቡ የታችኛው ቪዲዮ ያገኙታል ማለት ነው እንደዚህ ሁሉ አንዴ ዙም አድርጌ ላሳያችሁ እንግዲህ እንደምታዩት እዚህ ጋር ነው ቻናል ትሬለር ፎር ፒፕል who have not subscribed የሚለው ይሄ ገና የመጀመሪያው ነው የታችኛው ደግሞ ድጋሚ ሪተርን የሚመጡት ማለት ድጋሚ ወደ ቻናሌ የሚመጡት ናቸው ማለት ነው ኦኬ ወደ ታች ደግሞ አንዴ ዝቅ እንበል እዚህ ጋር ደግሞ እንደምታዩት ፊቸር ሴክሽን አለ ልክ እዚህ ጋር በፊት እንደነበረው ማለት ነው ቻናል ካስተማይዜሽን ላይ እንደነበረው ልክ ቻናል ካስተማይዝ ቻናል ላይ ልክ እንደገብታችሁ እንደምታዩት እዚህ ጋር በቃ ሁሉ ነገር አዙሮታል ማለት ነው አቀይ በቃ እዛ ላይ የነበረው ፊቸር አምጥቶ እዚህ ላይ አስገብቶታል እንደገና ደግሞ ተጨማሪ ምን አርጓል ማለት ነው ልክ እዚህ ሴቲንግስ ገብተን ነበር ብራንዲንግ ምናምን እንቀየረው ማለት ነው ቪዲዮአችን ላይ ወተርማርክ አብሮ የሚገባ የ ቻናልችን ሎጎ ሊሆን ይችላል ኦር ደግሞ የፈለግነውን ብቻ ያስገን ሰብስክራይብ አርጉ የምትል የሰብስክራይብ የዩቲዩብ ምልክት ምናምን ነገር ምናስገባበት ነበር ሴቲንግስ ገብተን ነበር እሱ ምናስተካከለው አሁን ግን ይሄው ብራንዲንግ የሚሉ ብሎ ደግሞ እዚህ ጋር አምጥቶልናል ማለት ነው ብራንዲንግ የሚለውን ስንነካው እዚህ ጋር አምጥቶልናል ብራንዲንግ ብሎ ስንነካው ምን ያመጣልና ማለት ፎቶአችንን ያመጣ የፕሮፋይላችን ፎቶ ያመጣ እዚህ ጋር ከፈለጋችሁ ቼንጅ ማርክ ትችላላችሁ እዚህ ላይ ሄዳችሁ ፎቶአችሁን ነክታችሁ ቻናል አርታችሁ ምን አላት ቀይሩ በቃ እዛው YouTube Studio ላይ ካስተማይዜሽን ላይ ገብታችሁ ቼንጅ ማድረግ ትችላላችሁ
ቻናል አርታችሁንም እዚህ ጋር የቻናል አርት ማለት ይሄኛው ነው ያው ለማታቁ ነው ብዙ ቻፕስ ታቃላችሁ የቻናል አርታችሁንም መቀየር ተፈልጋችሁ ያው እዚህ ጋር ቼንጅ ብላችሁ መቀየር ነው ማለት ነው ያው ቀደም ያልኳችሁ ቪዲዮ ዋተርማርክ አብሮ የሚሰብስክራይበር ምናምን የሚለው እዚች ጋር ታስገቡለታላችሁ ማለት ነው እዚህ ጋር ቼንጅ አርጋችሁ ማስገባት ይችላልላችሁ ማለት ነው እና በጣም ምርጥዬ ነገር ነች ማለት ነው እና ቤዚክ ኢንፎ አለ ቤዚክ ኢንፎ ላይም ገብታችሁ ምን ማድረግ ትችላላችሁ ስለ ዩቲዩባችሁ ይሄማ ቤዚክ ኢንፎ ማለት ምን መሰላችሁ አባውት ማለት ነው ልክ አባውት ላይ ይሄኛው አለ አባውት ሚለው አባውታችሁን እንደማስተካከል ማለት ነው ስለምንድን ነው የምትለቁት ምንድነው ስለናንተ ዲፊኒሽን ገለጻ የምታረጉበት የአባውት ምልክት ነው በአባውት ላይ ደግሞ ያው ሊንካችሁ ምናን ታስገባላችሁ ማለት ነው እዚህ ላይ መታስገቡትን ነው እንግዲህ በዩቲዩብ ስቱዲዮ ያመጣላችሁ ማለት ነው ይሄ ማለት ምንድነው ከስተማይዜሽን ላይ ነበር አባውትን እናስተካከለው አሁን እዚህ ጋር ጥቶታል ማለት ነው ያው እዚህ ጋር የፈለጋችሁት ነገር ቴክስት አርጋችሁ ለሰዎች ገለጻ ማድረግ ትችላላችሁ ፎሎ ምናምን አርጉኝ ብላችሁ በዚህ ማስገባት ትችላላችሁ እዚህ ጋር ደግሞ ምን አምጥቷል ማለት ነው ትራንስሌሽን አያችሁ እዚህ ጋር ደግሞ ትራንስሌሽንም አምጥቷል ቻናላችሁን እንዴት ትራንስሌት ማድረግ እንደምትችሉ አለ አይደለ ቪዲዮአችሁ አለ ለምሳሌ በአማርኛ የምትለቁ ከሆነ አረብኞችም አረብ የሆኑ ወይ ህንዶችም እኔ እንግዲህ አረብና ህንድን ያስገባሁት እናንተ ደግሞ ይፈልጋችሁ ማድረግ ትችላላችሁ ይፈልጋችሁትን ቋንቋ ትመርጡና አድ ታረጉና ትራንስሌት ታረጋላችሁ ያሚጠቅመው ምንድነው ቪዲዮአችሁን ቶሎ እውቅና ይሰጣል ማለት ነው ወርልድ ዋይድ ይሆናል ነው ሁሉም ቦታ ይዳረስላችኋል ቪዲዮአችሁ ሰዎች ሰርች ሲያረጉ በራሳቸው ቋንቋ ሰርች ሲያረጉ የእናንተን ቪዲዮ አብሮ እነሱ ጋር ይመጣል የእናንተን ቪዲዮ ማየት ይጀምራሉ ማለት ነው ስለዚህ እንዴት ነው ቪዲዮ ትራንስሌት የሚደረገው ቪዲዮ ምን ሰራው እንዴት ነው በቀላል ለምሳሌ ቻይንኛ ላታውቁ ይችላልላችሁ እናንተ አረብኛ ግዞች አረብ ሀገር ያላችሁ ልታውቁ ይችላልላችሁ አረብኛ እንዴት ነው ትራንስሌት ማድረግ የሚችለው ያለፈው ቪዲዮ ይሰራውት አለ ዲስክሪፕሽን ላይ አስቀምጥላችኋለሁ ኦር ደግሞ ኮሜንት ላይ የመጀመሪያ ኮሜንት ላይ ከፍታችሁ ማየት ይችላልላችሁ እንዴት ቻናላችሁን ቪዲዮ የምትሰሩትን እንዴት ትራንስሌት ማድረግ እንዴት እንደምትችሉ እንግዲህ ይሄኛው ነው ማወራችሁ እንደ ቦነስ ነው ምናግራችሁ ማለት ነው ሶ ቻናላችሁን ትራንስሌት በማድረግ ቻናላችሁን ሳይሆን ቪዲዮአችሁን የምትሰሩትን ቪዲዮ በአረብኛም በተለያዩ ዓለም ቋንቋዎች ትራንስሌት በማድረግ ቪዲዮአችሁን ቫይራል ማድረግ ትችላላችሁ ማለት ነው እዚህ ጋር ደግሞ ሊንክ አለ ያው ሊንካችሁን ማስገባት የፌስቡክ ካለ ፌስቡካችሁን ምን አንተስገባላችሁ ልክ እንደ አባውት ማለት ነው ልክ እዚህ ጋር አባውት ላይ ቻናሌ ላይ ገብታችሁ አባውትን ስትነቁት ማለት ነው እዚህ ጋር እንደምትያት እዚህ ጋር የሚደረደሩ አሉ እዚህ ጋር የምታስገቡት አባውት ላይ ነው አባውትን እንደም የምታስገቡት የት ነው ማለት ነው ካስተማይዜሽን ላይ ነው ማለት ነው እዚህ ጋር ተደረደረ ፌስቡክን ሊንካችሁን ታስገባላችሁ እንግዲህ ያለፉ ቪዲዮዎችን ስለነዚህ ሁሉ እየሰራሁት አለ ጀስ ለእናንተ ሪቫይዝ ለማድረግ ያክል ነው በዛው ማለት ነው ሶሪ በጣም ካንዘዘውባችሁ ከይቅርታ ጋር ማለት ነው እንግዲህ ያብራራችሁ የነበርኩኝ ባስሊኝ እንደዚህ አይነት ዩቲዩበር አዲስ ኒውሶችን ፊቸሮችን ህጎችን ምናምን ሲያመጣ በቻናሌ ቶሎ ቶሎ ለቃለሁ ማለት ነው ሰብስክራይብ በማድረግ ከጎን ያለችውን የደውል ምልክት በመንካት ኦል ማድረጋችሁን አትርሱ እኔ ያብራራችሁ የነበርኩኝ ባስሊኝ በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘውላችሁ ቻው